የአባቴ ብሩካን በጌታ የተወደዳችሁ ቅዱሳን ወንድሞቼና እህቶቼ እግዚአብሔር በጎነትና ቸርነቱን አብስቶልን ከእናንተ ጋር ደግሞ እንደዚሁ እንድንገናኝ ስለሆነ እግዚአብሔርን እጅግ አድርገን አመሰግናለን። የተባረከው ተስፋችን ጌታችን ኢየሱስ ክርስቶስ ሞቶ ስለተነሳ ተነሶም በአብ ቀኝ ስለተቀመጠ ከዛም ባሻገር ከኛ ጋር ደግሞ ለዘላለም ስለሚኖር በዚህ ምክንያት ደስታችን የላቀ ሆኖ ይገኛል። እጅግ ደስ የሚል ጊዜ እግዚአብሔር እንዳስለመደን ይሰጠናል። ጌታ የተባረከና የተመሰገነ ይሁን። ዛሬ የምንዋይበት የኢየሱስ ሰባቱ የመስቀል ላይ ያሉ ንግግሮች በሚል ወንድሜ የአምላክ ቸርነት በጻፈው መጽሐፍ ላይ አስደናቂ መጽሐፍ ላይ የምንዋይበት ይሆናል። በዚህ ፕሮግራም ከሱ ጋር አብረን የተለያዩ ጉዳዮችን በስነ ጽሑፍ ዙሪያ ላይ በወጣቶቹና በወቅታዊ ጉዳዮች ላይም አብረን እያነሳን እንቆያለን። ቆይታችን ላይ አብራችሁ እንድትሆኑ እንደዚሁ ደግሞ እንድትሳተፉ ሼር በማድረግም ጥያቄዎችንም በማቅረብ እንድትሳተፉ በትህትና እንጠይቃለን እና ጌታን እናመሰግናለን። ወንድሜ ያምላክ እንኳን ደህና መጣህልን። እንኳን ደህና ቆየኝ ወንድም አዲያም። ሰላም ናችሁ? ሮሃማ ሰለሞን። እግዚአብሔር ይመስገን። እንዴት ነህ? እግዚአብሔር ይመስገን። እንዴት ናችሁ? እግዚአብሔር የተባረከ ይሁን። በጣም ደስ ብሎናል። ልፍ ብለ ከህብረተሰቡ ልፍ ብለ ጠቃሚ የሚሆን ለሰዎች ህይወት ግንባታ የሚሆን ለሀገር ለትውልድ ደግሞ መልካም ዜጋ እንድናፈራ የሚያስችሉ የጌታ የኢየሱስ ክርስቶስን ምሳሌዎችን ንግግሮችን ሁሉ ይዘህ ከኛ ጋር እንደዚህ ስነ ጽሑፍ ዙሪያ ላይ በመቅረብህ በዚህ በወጣትነት እድሜ እጅግ የሚያበረታታ ነው። ብዙዎች በተለያዩ ሁኔታዎች ይገኛሉ ታውቃለህ፣ በአንተ እድሜ ያሉ። ሆኖም ግን አንተ ቁጭ ብለህ ለትውልዱ ጠቃሚ የሆኑ ነገሮችን አደርጋለሁ ብለህ ስላበረከትከው እጅግ ጌታን እናመሰግናለን። ወንድማችን ደራሲ ነው፣ ጸሐፊ ነው፣ አስተማሪ ነው እና ወደ በኋላ ላይ ስመለስ በስፋት ያነግረናል ማለት ነው። እግዚአብሔር የተባረከ ይሁን ስለሱ። እህቴ ሮሃማ ገዛኸኝ ከኛ ጋር ትገኛለች። ሌክቸረር፣ አድመን፣ ሬጅስትራል፣ አስተማሪ ምን እንላለን እንግዲህ። በጣም እግዚአብሔር የባረካት እህታችን ከኛ ጋር ስላለሽ እጅግ በጣም ደስ ብሎናል። እንኳን ደህና መጣሽልን። እንኳን ደህና ቆያችሁኝ። ሰላም ናችሁላችሁ? ደህና። ጌታ የተባረከ ይሁን በመገኘትሽ ደስ ብሎናል። አይ ነው ትንሽ የመብራት ችግር እንዳለ ይታወቃል። ከጥቂት ደቂቃዎች በፊት መብራት ትንሽ ተቋርጧል። ይመጣል ብለን ተስፋ እናደርጋለን። አባይም ቶሎ እየተገደበልን ስለሆነ ደስታችን የላቀ ነው። እንዴ ሃሌሉያ ነው እንጂ እንደዚህ ተስፋ እናደርጋለን። አም ሶሪ ትንሽ ዳርክ ነው እኔ ጋር ያለው ነገር። ሆፕፉሊ መብራት እንደመጣ ተስፋ አደርጋለሁ። ኤንድ ያሙም ደግሞ ይሄንን መጽሐፍ ስለዚህ መጽሐፍ ለማውራት ይሄንን እድል እግዚአብሔር ደግሞ ስላዘጋጀልን እግዚአብሔርን እጅግ አድርገን እናመሰግናለን። ጌታ ይባርክሽ። እሷን ለማታውቁ ወንድሞች በኢቲሲ ሰፋ ያለ ስራ እያገለገለች ያለች እህታችን ነች። በኢቲሲ ኮሌጅ እንቅድም እንዳልኩት ሌክቸረር ነች፣ አድመን ነች፣ እንደዚሁ ደግሞ ሬጅስትራል ነች እና በዚህ ወጣትነት እድሜዋ በጣም ሰፊ ኃላፊነት ይዛ የምታገለግል እህታችን እንኳን ደህና መጣሽ እንላለን። ወንድም ያበራ አምኖ አልቻለም። ያው ያለበት ስፍራ ያለው ኔትወርክ ስላስቸገረው ነው። እግዚአብሔር ቢፈቅድ ወደፊት እንገናኛለን። ጌታ የተባረከ ይሁን። በጣም አድርጌ የምወደው ወንድሜ ሰለሞን ከኛ ጋር ይገኛል። ወንድሜ ሰለሞን የገጃ ቃለ ሕይወት የኮሌጁ ዳይሬክተር ነው። በተለያዩ ሚዲያዎች፣ በተለያዩ ቴሌቪዥን ህዝባዊ ጉዳዮች ላይም ትምህርትም ላይ ስልጠናም ላይ ሰፊ የሆነ ስራ የሚሰራ ወንድማችን ነው። ያለውን ጊዜና ሰዓቱን ቆጥቦ ከኛ ጋር ደግሞ በዚህ መልክ ስለመጣ ደስ ይለናል። በጣም ብርቅዬ ነው። ጌታ ይባርክህ። እንኳን ደህና መጣለን። አሜን። አዲያም እንኳን ደህና ቆያችሁኝ። የአምላክ ሮሃማ እንዴት ናችሁ? አሜን አሜን። እና ባለቤቴን ትናንትና ወዲያ
ዮዲት ናና ነው ማለት እና አን በጣም ጥሩ ጓደኛ አለኝ ስራ ቦታ አልኳት እና በጣም ደስ የሚል ልጅ ምናምን ይያልኩ ያወራዋት በቃ እንዲው በቃ ጸጉረ ሉጫ ምናምን እና ልክ ወንድሜ ሰለሞንን ነው የሚመስለውና በቃ የሚወደድ ጸባዩ እንዴት ነው ስትል በቃ ልክ ሰለሞን ማለት ነው አልኳት በእውነት በጣም ነው የምንወድ እንደናንተ አይነት ሰዎችን ስናይ በጣም ልባችን ደስ ይለዋል ተተኪዎች ወደፊት ምድራችን ላይ ትልቅ ስራ ሊሰሩ የሚችሉ አሁንም እየሰሩ ያሉ እንደነሱ እንደናንተ የመሳሰሉ ጎረምሶች ወጣቶች ለአቅመ አዳም የደረሱ ሰዎች ሲገኙ ትልቅ ሀብት ነው ለሀገራችን ትልቅ ሀብት ነው ምናልባት ሌሎች ይሄንን ላይረዱ የሚችሉ ሰዎች ሊኖሩ ይችላሉ ግን ተተኪ ማትረፍ ተተኪዎችን መስጠት እጅግ በጣም አስፈላጊ ነው ወንድሜ ዘላለምን ታውቀው እንደሆነ ዘላለም ኢቫሶ ላይ ነበረ በአፍሪካ የወጣቶች አስተባባሪ ነው ዋና ዳይሬክተር ነው እና ውይይት አድርገን ነበር ያለፈው ሳምንት እና ተተኪ ወጣቶችን ወጣቶች ቦታቸውን ይዘው ማገልገል አለባቸው የሚለውን ሰፋ ያለ ፕሮግራም አድርገን ነበረ እና ጌታ እንደናንተ አይነት ሰዎች ስናገኝ ደግሞ በጣም ኢንካሬጅ ያደርገናል እና ጌታ ያክብርልኝ ወንድሜ ሰለ ሲጸልይልንና ወደ ዋናው ሐሳብ እንገባለን እሺ እሺ በጋራ እንጸልያለን ቅዱስ አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም እናመሰግናለን እናከብራለን በእድሜያችን ላይ ይሄንን ጊዜ ጨምረ ጌታ ሆይ ቃድህ እንድናገለግል ሐሳብህ እንድናገለግል ይሄን እድል ስለሰጠን በክርስቶስ ኢየሱስ ስም ክብር ላንተ ይሁን አምላካችን እግዚአብሔር ሆይ በዚህ ፕላትፎርም በተለያየ ጉዳይ ላይ ስለሚነሱ ጉዳዮች ሁሉ እግዚአብሔር ሆይ ስለሰጠን ወንድሞችና እህቶች እግዚአብሔር ሆይ ያንሸራሸርናቸው ስላለናቸው ሐሳቦች ሁሉ በጌታ በኢየሱስ ክርስቶስ ስም እናመሰግናለን ጌታ ሆይ ቅድስት ቤተክርስቲያንን ለማነጽ አማኞችን ለማነጽ ደግሞም ለመጥቀም የምንችለውን ነገር ሁሉ እንድናደርግ ጸጋን ስላበዛለህ ጌታ ሆይ የዚህን አገልግሎት ባለራይ እግዚአብሔር ሆይ የሚያካሂደውን ወንድማችንን አዲያመን ጸጋውን ስላበዛህለት በጌታ በኢየሱስ ስም ክብር ላንተ ይሁን አምላካችን እግዚአብሔር ሆይ ዳግሞ ዛሬ ተስፋ የሚሰጥ ነገር እንድንነጋገር እግዚአብሔር ሆይ በአካል ውስጥ እኔም አለው የሚሉ እኔም አስተዋጽኦ አደርጋለሁ የሚሉ እኔም ተተኪ ነኝ የሚሉ እግዚአብሔር ሆይ እንደዚህ አይነት ሐሳብ ካላቸው ወንድሞችና እህቶች ጋር እንድንወያይ ይሄን እድል ስለሰጠን በኢየሱስ ክርስቶስ ስም እናመሰግናለን ጌታ ሆይ ጸልያለሁ ይሄን ውይይታችንን በሚሰሙ ሁሉ ላይ ጸጋህ እንዲሆን እግዚአብሔር ሆይ እንድታነጻቸው በምንወያይ የኔትወርክ ችግር ነው ተመልሶ ይገባል ጌታ የተባረከና የተመሰገነ ይሁን የዋይፋይ ችግር ሊሆን ይችላል ጌታ የተመሰገነ ይሁን እንግዲህ እንጸልይና ከሱ ጸሎት ጋር አብረን እንቀጥላለን አባታችን ሆይ እናከብራለን እናመሰግናለን ይህችን ጊዜ ባርክልን ይህን ጊዜ እግዚአብሔር ሆይ ካንደበታችን ጋር ኩን የሚሰሙ ሰዎች ልብና አእምሮ ይለወጥ ዘንድ ይነካ ዘንድ እግዚአብሔር ሆይ ወጣቶች ደግሞ ኢንካሬጅድ ይሆኑ ዘንድ እግዚአብሔር ሆይ ይሄ የተጀመረው ደግሞ በወጣቶች ዙሪያ ላይ ያለው የስነ ጽሑፍ እንቅስቃሴ ይሰፋልን ዘንድ ይህ እንደምሳሌ ይሆን ዘንድ በክርስቶስ ኢየሱስ ስም እንጠይቃለን ቀሪውን ጊዜ ሁሉ ባርክልን በሕያው ልጅ በኢየሱስ ስም አሜን ሃሌሉያ ጌታ የተባረከና የተመሰገነ ይሁን ወንድሜ የአምላክ ቸርነት እንዴው መጀመሪያ ለጠይቀ መፈልገው ነገር ስለራስ እንዴው ትንሽ እንዴው እንዴት ብለ ወደ ጌታ መጣ ከዛስ በኋላ እንዴት ብለ ወደዚህ ወደ መጽሐፍ ስነ ጽሑፍ ወደ ድራሲነት ምንድነው የገፋፋህ ነገር የሚለው ነገር ነው ጌታ ያክብርልኝ
አሜን። ወንድም ያዲያም አመሰግናለሁ ይንን እድል ስላዘጋጀ እቴሮ ሃማን በዚህ ለት ለተገኘሽ በጣም አመሰግናለሁ። እንኳን እግዚአብሔር ረዳ። እኔ በክርስቲያን ቤተሰብ ነው ያደኩትኝ ከህፃንነቴ ጀምሮ። እናቴም አባቴም በቤተክርስቲያን ውስጥ አገልጋዮች ናቸው እና ከነሱ ግር ስር ቁጭ ብዬ ጌታን ቃል በመማር በቤተሰብ ጸሎት በቤተሰብ ትምህርት ነው ያደኩትኝ። ከዛም በኋላም በቸርች ውስጥ ነው የቀረው የእድሜ ያሳለፍኩትኝ በቤተክርስቲያን ውስጥ ከሰንዲ ስኩል ትምህርት ጀምሮ በተለያየ አገልግሎት ውስጥ በቤተክርስቲያን ውስጥ ነበር ያሳለፍኩትኝ እና ያደኩበትም ቤት ያደኩበትም ቤተክርስቲያን አሁን ላለኝ መንፈሳዊ ህይወት ትልቅ አስተዋጽኦ አላቸው። እግዚአብሔር በእነዚህ መንገዶች ነው በደንብ የሰራኝ ብያምናለሁ። እንግዲህ እስካሁንም እንድቆም እንደ አቅም እና እንደ ጉልበት ሆኖኛል እና ወደዚህ የጽሁፍ አገልግሎትም የገባሁትኝ ኦልሞስት በኤርሊ ስቴጅ ላይ ነው እና ገና ከልጅነት የጀምሮ የተለያዩ ርዕሰ ጉዳዮች ላይ መጽሐፍ፣ አንዳንድ አርቲክሎችን መጽሐፍ ማንበብ በጣም ደስ ይለኝ ነበር እና በተለይ ደግሞ ከፍ እያልኩ ስመጣ አንዳንድ የእንግሊዝኛ መጽሐፎችን ሳነብ ይሄ ነገር ወደ አማርኛ ቢተረጎም ብዬ አስባለሁ። በተለይ ላለንበት ኮሚኒቲ ማህበረሰብ ስለሚጠቅም ወደ አማርኛ ቢተረጎም ብዬ አስባለሁ እና አንዳንድ የተረጎምኳቸው መጽሐፎች ነበሩ በወቅቱ እዛው ላለሁበት ባይብል ስተዲ ሊሆን ይችላል ወይም የተለያዩ ግሩፖች የሰራኋቸው ነበሩ እና እስካሁን ድረስ እንግዲህ ከታተሙት የመጀመሪያው ይሄ ነው፣ የኢየሱስ ክርስቶስ ሰባቱ የመስቀል ንግግሮች የሚለው ይሄ የመጀመሪያው ነው። እና ሌሎች እንግዲህ ይቀጥላሉ። ያልታተሙ ግን ተጽፈው ተተርጉሞ ያሉ አሉ። በራሴም አሁን ለመጻፍ የጀመርኳቸው ወጥ ስራዎችም ደግሞ አሉ፣ በዝግጅት ላይ ያሉ። እንግዲህ እነሱም ወደፊት የምናያቸው ይሆናል ጌታ ቢፈቅድና ብንኖር። ግን ወደ የስነ ጽሁፍን አገልግሎት ሳስበው እኔ ወንጌል ስርጭት ሲባል ብዙ ጊዜ የምናስበው መንገድ ላይ ወጥቶ ወንጌል መመስከር ወይም ደግሞ ትራክትን ይዞ ለሰዎች በመስጠት መመስከርን ነው እና ግን የስነ ጽሁፍ አገልግሎት ትልቅ የወንጌል ማሰራጫ መንገድ፣ የክርስቶስን ወንጌል ላልሰሙት ማዳረሻ መንገድ ይሆናል ብዬ አምናለሁ። የኢየሱስ ክርስቶስ ደቀ መዛሙርትም በዚህ መንገድ ነበረ ወንጌልን ያሰራጩ የነበሩት። ከዛም በኋላ እነ ማቴዎስ፣ እነ ማርቆስ፣ እነ ሉቃስ፣ ዮሐንስ፣ ሌሎችም እነ ጴጥሮስም ሁሉም ይህንን የክርስቶስን ወንጌል በጽሁፍ ነው ያስተላለፉልን እና መጽሐፍቶችን ስጽፍ በእንደዚህ አይነት መልኩ የክርስቶስን ወንጌል ሊያሰፋ በሚችል መልኩ እግዚአብሔርን መንግስት ሊያሰፋ በሚችል መልኩ አድርጌ ነው የማስበው እና እንደ ወንጌል ምስክርነት አገልግሎት ነው የማየው እኔ መጽሐፍ አገልግሎትን። ጌታ ይባርክህ። ብዙ ጊዜ ያው እንግዲህ እንደምታውቀው ወጣቱ ብዙ ጊዜ በአንዳንድ ሚዲያ ላይ ይቀመጣል የሚባል ነገር ሰማለሁ። አንተ ደግሞ እንዳልከው አንዳንድ አርቲክሎችን ያለው አነባለው ስትል ነበርና እንደው ያለበት ሁኔታ የወጣቱ ያለበት አርቲክሎች ምን አይነት አርቲክሎች ነው የሚሰራጩት? እነዛ አርቲክሎችስ በወጣቶቹ ላይ የሚመጣው አስተዋጽኦ አውንታዊ አሉታዊ ነገሮች ምንድናቸው? እንደው እዚች ላይ ትንሽ እንደው ብትነግረን። አዎ፣ በእርግጥ አሁን ያለንበት ዘመን ከበፊቱም እንግዲህ ለማነጻጸር እንኳን ጥናታዊ መረጃዎች ባይኖሩንም ነገር ግን ሰፊ የንባብ ምህዳሮች አሉን። ማህበራዊ ሚዲያዎቹ አሉ፣ የተለያዩ መጽሐፍቶች አሉ፣ ድረገጾችን ተጠቅመን ማየት እንችላለን እና ብዙ አይነት አንቲግ እሱም የኔትወርክ ችግር አስቸግረው ይመስለኛል። አይ ቲንክ ተመልሰው ይገባሉ ብዬ አስባለሁ። እንግዲህ እህቴ ሮሃማ ወደ አንቺ ልምጣና እነሱ እስከሚገቡ ድረስ እንደው ትንሽ ከአንቺ ጋር ብነጋገር እንደው ስላለሽ ብዙ ኃላፊነቶች አሉሽ። አሁን የምትሰሪያቸው ስራዎች የሚደነቁ ናቸው። ሌክቸረር ነሽ፣ አድመን ነሽ፣ ሬጅስትራል ነሽ፣ በኢቲሲ ኮሌጅ ብዙ እንቅስቃሴዎችን ታደርጊያለሽ እና በስነ ጽሁፉም ላይ ደግሞ የእሱንም መጽሐፍ በደንብ አድርገሽ ተመልክተሽዋል።
እና እንዴው ስለ ራስሽ መጀመሪያ ትንሽ እንዴው ብትነግሪን ያለሽን ስለ ራስሽ ብታስተዋውቂን ከዛ በኋላ ወደ ዋናው ሐሳብ እንሄዳለን። ያው ስሜ ሩሃማ ነው። በኢትዮጵያ ገነት ቤተ ክርስቲያን በመብራት ኃይል ገነት አጥቢያ ነኝ ያለሁት። ያው በኢቲሲም ስሙ ብዙ መስሎ ሆነ እንጂ ያው የእግዚአብሔር መንግስት ስራ ላይ በመምህር በመሆን በአገልጋይነት እየተሳተፍኩኝ ነኝ ያለሁት። በተለይ ደግሞ እንደ ያ መንግስት መስራት ስልክ ይዘልካ I think a network chigger yetelayu botawochin yetekemmatut gin yaschegere no gin entagasachuallen betam tulu gize egziaber yisetalal yetamena amlak asdenaki negorochin bestemecheresha yadergalna betigist inditetabukun betitna tayikallo geta yetbaraka yewon wondime yamlak chernet gebtahal እሷ ትንሽ ስልኳ ቲንክ ፍሪዝ አረገባት መሰለኝ። የኔትወርክ ችግር ነው። ኤኒዌይ አንተ ይደርስ አህልና እንግዲህ በስነ ጽሁፉ ዙሪያ ላይ እንግዲህ የተለያዩ አርቲክሎች አሉ። እና እነዛ አርቲክሎች ስትገመግማቸው እንዴው ስታያቸው ባንተ እይታዎች ምን ይመስላሉ? ጤናማ ናቸው? የወጣቱን ህይወት የሚገነቡ ናቸው? ለፍሬ የሚያቆሙ የሚያቆዩ ናቸው? ማንበብ ጥሩ ነገር ነው? እነዛ አርቲክሎችስ እንዴት ነው የምታያቸው? ጌታ ይባርክ። ሰማ? ሄሎ ሄሎ ይሰማል ያልኩት? አልሰማውም ወንድም አዲያ። አዎ አይሰማ ምንም? አሁን ሰማኛል። እሺ ይቀደሙ። እሺ እሺ እሷ ኔትወርክ አስቸግራትና ተመለሰች። ምናልባት ይሄንን ፕሮግራም ለሚቀጥለው ሳምንት እናዘዋውራለን። ለአሁኑ ግን እንደው ትንሽ እንደዚሁ ላለው ህዝብ እንደው ለማስተላለፍ የሚቀጥለው ሳምንት በደንብ አርገን የኔትወርክ ችግር ስላለ አስተላልፈን በደንብ እንወያይበታለን። በእነዚህ በመጻፎች ግምገማ ዙሪያ ላይ ግን ለአሁኑ በህዝባችን ዙሪያ ላይ በመታይበት ጊዜ ወጣቱ ምን ላይ ነው የተጣደው? ምን አይነት አርቲክሎች ናቸው ያሉት? ምን ያስፈልገዋል? እንግዲህ መጻፍ ጽፍ እንግዲህ ደስ የሚለው ነገር አንድ ነገር ያየሁት ነገር ምንድነው? ንግግሮች የሚላል እዛ ላይ ርዕስ ላይ እና ሰው ምን አልክ ይላል አንደኛ። ሁለተኛ ነገር ደግሞ ምን ማለት ነው የሚል ጉዳዮች አሉ። አንደኛ መቅረቡ ነው ስነ ነው በአርቲክል መልክ በስነ ጽሁፍ መልክ መቅረቡ ነው። ምን አልክ ምንድነው የተጻፈው ነው። ሁለተኛው ምን ማለት ነው የሚል ነው። ምንድነው የመጽሐፉ አላማ? ምንድነው ተደራሲያኖቹና ማናቸው? የመጨረሻ ፍሬውስ ግምገማ ስታደርገው ምን ይመስላል የሚለው ነው። እነዚህ ጉዳዮች ላይ ለመነጋገር ብለን ነበር። አይ ቲንክ ዛ የአሁኑ ፕሮግራም ትንሽ እሱንም አስቸግሮታል። ሁሉም የኔትወርክ ችግር ሆኗል። እንሞክራለን ጌታ ይረዳናል። ግን ወንድሜ ሰለሞንም ጋር እህቴ ሩሃማም ጋር እንደዚሁ ወንድሜ ማበራ ጋር እንደዚሁ የአምላክ ቸርነት ጋር ኔትወርክ ትንሽ ያስቸግረናል። በዚሁ ላይ እንግዲህ ይቅርታ እንጠይቃለን። ገባ መሰለኝ። አዎ አሁን አለው ይከታተል ይቁንጥ ቆራረታል። አው ትንሽ የሆነች ነገር ሲነገረንና የሆነች ደቂቃን ብትሆን ነገረንና ለሚቀጥለው ሳምንት እናስተላልፈዋለን። መልካም። ስለ አንድ ጊዜ ጠያቂውን ትደግምልኛል? ስለ እንግዲህ ስለ መጻፍቶቹ አንገባበትም ባለው እንግዲህ ያው ብዙ አርቲክሎች አሉ። ያው ብዙ አርቲክሎችንም አነባለው አያለው። እንግዲህ ለመጻፍ የገፋፋህን ጉዳዮች ነበር ስትነግረኝ ነበርው። ከዛ ላይ ወስጄ ነው አንዳንድ አርቲክሎች አነባለው አልክና ወጣቱስ የት ጋር ነው ያለው በአሁኑ ሰዓት የሚለውን ትንሽ እንደው
ብትነግረንና ለሚቀጥለው ሳምንት በደንብ ፕሮግራሙን ብንይዝ ጥሩ ነው እየተቆራረጠ ስለሆነ። አዎ እንዳልኩት ቅድም ሰፊ ጥናት ባልሰራም ነገር ግን በቤተክርስቲያን አካባቢ እንደዚሁም ደግሞ ሌሎችም ቦታዎች ላይ ያሉ ወጣቶች የማንበብ ፍላጎት አላቸው። ነገር ግን ያንን በሚፈልጉት ልክ ያላቸው ጥያቄ የሚመልስ ጽሑፎችን ብዙ ጊዜ አያገኙምና እንደዚሁ ከተለያዩ የእንግሊዘኛ ጽሑፎች ወይም ደግሞ ሌሎች መጽሐፍቶች ያሉት ነገሮች ሲያመሳከሩ እናያለን። ነገር ግን እነዛ መጽሐፎች በአማርኛ ተተርጉመውላቸው ወደ ጽሑፎችም በአማርኛ ተተርጉመው ቢቀርቡ ወጣቶቹ የሚፈልጓቸው ናቸው። ለምሳሌ ብዙዎቹ ከሚፈልጓቸው ጽሑፎች ውስጥ እንደተመለከትኩትኝ እንደኔ መጽሐፍ ቅዱስ ላይ ያሉ መሰረታዊ ትምህርቶች ላይ በተለይ ስለ ድነት ስለተለያዩ ሪሌትድ ስለሆኑ አስተምህሮች መጽሐፍ ቅዱስ መሰረታዊ አስተምህሮች ላይ ጠንካራ መሻት አለ። እንደዚሁም ደግሞ የስነ ምግባር ጉዳይ ላይ የሞራል ጉዳይ ላይ ኤቲክስ ላይ እነዚህ ላይ እንደዚሁም ልዩ ፍላጎት አለ። ከዛም ደግሞ አልፎ አሁን ያለው በተለይ የሐሰት ትምህርት መብዛት እዛ ላይ የሐሰት ትምህርቶች ለሐሰት ትምህርቶች የሚሰጡ ትክክለኛ ምላሾችን ለማግኘት ሰፊ ፍላጎት አለ። በዚህም ረገድ የተለያዩ ወንድሞች በፌስቡክ ላይ ሊሆን ይችላል በሌሎችም መገናኛ መንገዶች የሚጽፏቸው ጽሑፎች አሉና ብዙ ሰዎች ያንን በማንበብ ይታነጻሉ። ስለዚህ የተለያዩ አይነት ቢሆኑም የፍላጎቶቹ አይነቶች ይህንን ሚት የሚያደርግ ግን በልኩ ያረካ የሚችል ጥቱን ፍላጎት ሊያረካ የሚችል የጽሑፍ ተደራሽነት ግን ብዙ የለም። ነገር ግን አሁን ያለው መነሳሳት ይበል የሚያሰኝ ይመስለኛል እንደኔ። ዋው ብዙ ጊዜ እንግዲህ የምንሰማው ስፔሻሊ ከመንፈሳዊ አባቶች አካባቢ ተለቀቃሉት ማለት ነው ከኔም እድሜ በላይ ከፍ ያሉ ሰዎች የሚናገሩት ንግግሮች አሉ። ወጣቱ አይሰማንም አያነብም ለማንበብም ፍላጎት የለውም የሚለው ነገር ላይ አንተ ደግሞ ለየት ያለ እይታ ነው እዚህ ላይ የማየው። መሰረታዊ አስተምሮ ላይ ትልቅ መሻት አለ። ህዝቡ በጣም ይፈልጋል። የሚጻፉት መጽሐፍቶች ደግሞ እንደዚሁ እንትናቸው ትርጉም ናቸው ብዙዎቹ። ትርጉም ጥሩ ነው በጣም ቆንጆ ነው ግን በእኛ አውድ የሆኑ ስራዎች የሉንም። ስነ ምግባር ላይ እነዚህ የመሳሰሉ ሰው ተደራሾች እንዳሉ ነው እንግዲህ ዲማንድ እንዳለ ነው የምትነግረን እንግዲህ ወጣቱ አካባቢ ማለት ነው አይደለ? ባለሳሳት ልክ ነው። ይሄ አይነት ሐሳብ ብዙ ጊዜ ይነሳል። በርግጥ ፋክተሮቹ ብዙ ናቸው። አንድ ጉዳይ ብቻ አይመስለኝም ወጣቱ በተለይ በጣም አንባቢ እንዳይሆን ሊያደርጉ የሚችሉት። በሌላ መልኩ ደግሞ ስንሰማ በጣም የሚያነቡ ደግሞ ወጣቶችም ደግሞ አሉ። በብዛት ብዙ መጽሐፎችን ያዩ ወጣቶችም አሉ። ግን ይህንን አይነት ልዩነት የፈጠረው ምንድን ነው ስል የቋንቋ ተደራሽነት በተለይ አብዛኛው አማርኛ መጽሐፍ አንባቢ ነው እና እኛ ባለንበት አካባቢ አማርኛ መጽሐፍ የሚያነቡት ደግሞ ያሉት መጽሐፎች ውስን ናቸው በተለይ በሚፈልጓቸው ርዕሰ ጉዳዮች ላይ። ስለዚህ ያላቸው አማራጭ ወይ እንግሊዘኛ ቋንቋ መቻል ነው ወይም ደግሞ የእንግሊዝኛ ትርጉም ስራዎች እንዲበረከቱ መፈለግ ነው። ስለዚህ ከዚህ አንጻር ብዙ ወጣቶች የማንበብ ፍላጎት አላቸው፣ ነገር ግን ያሉት መጽሐፎች ውስን ናቸው በአማርኛ የተዘጋጁ ነው። ከዛም ባለፈ ደግሞ አሁንም እንደምናየው የህትመት ዋጋ በጣም ከፍተኛ ነው። ስለዚህ የሽያጩ ዋጋ ጨምሯል። ያንን ገዝቶ ደግሞ ለማንበብ አዎ ኔትወርኩ እንግዲህ ያስቸግሯል። እዚሁ ፕሮግራም ላይ በዚሁ ይደመድምልና ተመልሶ ከዛ በኋላ እንጨርሳለን። እኔ ማወቅ የምፈልገውና ለህዝቡ ማሳወቅ የምፈልገው ወጣቱ የት ነው የሚውለው? ምን እያደረገ ነው? ፍላጎቱ ምንድን ነው? የሚጠይቃቸው ጥያቄዎችስ ምንድን ናቸው? ጥያቄዎቹን የሚመልሱ መጽሐፍቶች አልተዘጋጁለትም። ማለት እንግዲህ መሰረታዊ አስተምሮ፣ ስነ ምግባር ላይ የተለያዩ ጉዳዮች ላይ መጽሐፍቶች አልተጻፉም እና እነዚህ መጽሐፍቶች መደረስ እና ተደራሻዎቹ ብቻ ሳይሆን ደራሲያን መስራት አለባቸው። የወረቀት ዋጋ፣ እነዚህ መሳሰሉ ጉዳዮች ላይ ነው እየተወያየን ያለ ነው። በቃ በጥቂት 3 ደቂቃ ነገረንና የሚቀጥለው ሳምንት ላይ እናደርገዋለን። መልካም።
ስለዚህ በአጠቃላይ ምናልባት የተለያዩ ፋክተሮች ቢኖሩትም የወጣቶቹ ማንበብ ላይ አሁን ያለው ተነሳሽነትን ግን በደንብ ማበረታታት ያስፈልጋል ብዬ አስባለሁ። ወጣቶች እንዲጽፉ በተለየ አንዳንዱ ቤተክርስቲያን የስነ ጽሑፍን ስራ በቋሚነት እንደ በደንብ እንደ ጠንካራ አገልግሎት አድርጎ በማጠናከር ቢይዙት መልካም ነው ብዬ አስባለሁ። የተለያዩ የጽሑፍ ስራዎችን የወንጌል ምስክርነት የሚሆኑ እንደገና ደግሞ የመጽሐፍ ቅዱስ ማመሳከያ ጥናቶችን የሚሆኑ ባይብል ስተዲ ማቴሪያል የሚሆኑ ኮሜንተሪ የሚሆኑ መጽሐፎችን እንዲጻፉ ኢንከሬጅ ብናደርግ አሪፍ ጥሩ ነው ብዬ አስባለሁ፣ መልካም ነው ብዬ አስባለሁ። ምክንያቱም ብዙ ወጣት ያለው ጥያቄ ያለው ኒድ ከዚህ ጋር ለት ሊሆነ ነው። ነገር ግን በተደራጀ መልኩ ሳይሆን የመጽሐፍ ሂደት እየሄደ ያለው ግለሰቦች በራሳቸው ተነሳሽነት ነው ያደረጉት ያለው እና ያ ደግሞ በጣም አድካሚ የሆነ ሰንሰለት ያለው ነው። ከመጽሐፉ ጀምሮ ከዛም በኋላ ደግሞ የህትመት ጉዳይ ከዛም በኋላ የማሰራጨት ጉዳይ ብዙ ራሱን የቻሉ እንትኖች አሉት እና የተቀናጀ ጸሐፊዎችም የንግዱ ማህበረሰቡም አሳታሚዎችም ገብተውበት በጋራ በሆነ መልኩ እንደዚህ አይነት ማቴሪያሎችን ዴቨሎፕ ማድረግ የሚቻልበት ነገር ቢኖር ከህፃናት ጀምሮ እስከ አዋቂዎች ላሉት ሁሉ ጠቃሚ የሆኑ አገር በቀል የሆኑ መጽሐፎችን ማበረከት ይቻላል ብዬ አስባለሁ። ጌታ ይባርክ። ወንጌላዊ ጥላሁን ሲናገር የነበረው አንድ ነገር ትዝ አለኝ እና በእኛ ሚዲያ ላይ ቁጭ ብሎ አይ እንግዲያውስ ምንድን ነው ለውጥ ለማምጣት ትልቁ ነገር ምንድን ነው አልኩት እና እኔ እንዲያው የሚመስለኝ አለ ሰንዴይ ስኩል ላሉ ህፃናቶች መጽሐፍ ብንጽፍላቸው በጣም ጥሩ ነው፣ እነዛ ጀምረን ብናሳድግ ትልቅ ስራ ነው አለኝ። ልቤ ውስጥ በጣም ልቤ ውስጥ ገብቷል። የተናገረበት አነጋገር በሳል የሆነ አነጋገር ነው እና ዲማንድ አለ ወንድሞችና እህቶች እንዳለው በጣም አጭር የሆነ ጥሩ ንግግር ነው የጣፈጠች በቃ እውነትም ደራሲ መሆኑን የሚያሳውቅ እንደው በዛች 2-3 ደቂቃ ውስጥ በደንብ አድርጎ ብዙ ነገሮችን የነካካው እናንተን የመሳሰሉ ወንድሞችን ይዘን ደግሞ በሚቀጥሉት ፕሮግራሞች ላይ ሰፋ ያለ ውይይቶችን የምንወያይበት ይሆናል። ወጣቶች እንዲጽፉ ማነሳሳት አለብን። በሳል የሆኑ ትምህርቶች ለህዝቡ ጥያቄ መልስ የሚሆኑ ነገሮች መቅረብ አለባቸው። በዚህ ላይ አቅም ያላችሁ ጉልበት ያላችሁ ሰዎች እንድትተባበሩ በትህትና ጠይቃለሁ። ወንድሜ ወደዚህ አገር ወደ አሜሪካ ደግሞ ይመጣል የሚቀጥለው ሳምንት፣ በሱ ዙሪያ ላይ የምንነጋገራለን። ለትምህርት ወደዚህ አገር ደግሞ ይመጣል እና እዚህም ሲመጣ ደግሞ ብዙ ነገሮችን አብረን እንሰራለን፣ ብዙ ነገሮችን እናያለን። በዛ ዙሪያ ላይም ደግሞ ከእሱ ጋር አብራችሁ እንድትተባበሩ እዚህ ያላችሁ ወንድሞች ምናልባት ስልኩን ብትፈልጉ ስልኩን፣ ኢንፎርሜሽኑን፣ ኢሜይሉን ምናምኑ አንድ ላይ አድርጎ ይልክልኛል። እሱን ደግሞ ፖስት እናደርጋለን። አግኙት፣ ቼክ አድርጉት፣ ከእሱ ጋር ተወያዩ። የዲያስፖራ ያላችሁ ወጣቶች ከኢትዮጵያ ካሉ ወጣቶች ጋር ተገናኙ። ወቅታዊ በሆኑ ጉዳዮች ላይ እንወያይ። የወጣቱ ያለበት የልቡ ትርታ እንስማ፣ እናዳመጥ እና ከዛ ጋር አብረን ደግሞ መስራት የምንችልበትን ነገር ተባብረን አብረን እንስራ። ማበረታታት ከኛ ይጠበቃል። እግዚአብሔር እንግዲህ ቀሪውን ጊዜ ይባርክልናል። እግዚአብሔር መልካም ጊዜ ይሰጠናል። የሚቀጥለው ትውልድ መልካም ዘር ብንዘራለት መልካም ፍሬ ያፈራል። ይሄ ነው የሚሆነው። ይሄ ትውልድ በምን ላይ እንደቆመ ታውቃላችሁ። የሚቀጥለው ትውልድ ግን ጥሩ ዘር ጥሩ መሰረት ላይ ብናርግለት በጣም አስደናቂ ስራዎችን መስራት የሚችሉ ሰዎች ናቸው። እህቴ ሮሃማ፣ እንደዚሁ ወንድሜ ሰለሞን፣ ወንድሜ አበራ ባለመገኛቸው ደስ ብናዝንም ልባችን ቢሰማንም፣ ነገር ግን የሚቀጥለው ሳምንት ኔትወርኩ ተስተካክሎ ሁኔታዎች ተስተካክሎ በሚቀጥለው ጊዜ ፖስት አድርገን እንገናኛለን። ጌታ ያክብርልን። ጌታ ይባረክ። አሜን። እግዚአብሔር ይባርከው። እንደማዲያም የመጨረሻ ቃል አለ የምትነግረን? አዎ፣ እንግዲህ ዛሬ በኔትወርኩ ምክንያት ብዙም እነ ሮሃማም እነ ሰለሞንም ተገኝቶ አበራም ተገኝቶ ማውራት አልቻልንም። ነገር ግን የሚቀጥለው ሳምንት ላይ ሰፋ ባለ መልኩ አንዳንድ ጉዳዮችን በጥልቀት እናያለን ብዬ አስባለሁ። ለተከታተሉን ሁሉ እግዚአብሔር ይባርካችሁ፣ እናመሰግናለን ማለት እፈልጋለሁ። ጌታ ይባርካችሁ። እነ ሮሃማ ድንቅ ተናጋሪዎች ናቸው።
በጣም በሳል የሆኑ ወገኖች ናቸው እነዚህ ሰዎች ማግኘት አለብን መስት ነው ማግኘት አለብን እነሱ ጋር አብረን እንሰራለን ጌታ ዘመናችሁን ይባርክ ሻሎም አሜን ሻሎም እና